በመላው ዓለም ሁሉ የምትገኙ የልዑል እግዚአብሔር ቤተሰቦች የድንግል ማርያም ልጆች የቅዱሳን የጻድቃን ወዳጆች አእይንተ እግዚአብሔር አበው ካህናት አሃው ዲያቆናት የቤተ ክርስቲያን ጌጦቿ ምእመናን አባቶች እናቶች ወንድሞችና እህቶች እግዚአብሔር አምላክ የሚወዳችሁ ህፃናት ጭምር ሰላም እግዚአብሔር ከሁላችን ጋራ ይሁን። ተስፋ ሳትቆርጡ ጸልዩ። በዚህ ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምረንን ትምህርት እንሰማለን። እግዚአብሔር የምንሰማውን ሁሉ እንዲባርክልን ሁላችንም ጸሎት እናድርግ። የቅዱሳን አምላክ ከኛ ጋር ይሁን ሀገራችንንም ይመልከትልን ሁላችሁም የምትችሉ ባላችሁበት ሆነን ጸሎቱን እናደርጋለን። አአትብ ገጽየ ወኩለንታይ በትምህርተ መስቀል በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ሆይ ምን ሰማውን ቃል በልባችን ጻፍልን የናት የድንግል ምልጃ አይለየን ሀገራችንን በአይነ ምረት ተመልከትልን በቃችሁ ብለ ሰላምህን አድለን ክፉን ነገር ሁሉ አርቅልን የተጨነቁትን ተመልከትልን የሞቱትን አጽድቅልን የታመሙትን ፈውስልን በተለያየ መከራና ስደት ያሉትን ሁሉ አምላክ ሆይ በገጸ ምረትህ ሁላችንንም ጎብኘን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ እለተነ ሀበነ ዮም ህድግ ለነ አበሳነ ወጌጋይነ ከመንህነኒ ንህድግ ለዘአበሰ ለነ ኢታበ አነ እግዚኦ ውስተ መንሱት አላ አድህነነ ወባለሃነ እምኩሉ እኩይ እስመዚአከ ይእቲ መንግስት ኃይል ወስብሃት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእቲ የማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እመ አንስት ወብሩክ ፍሬ ከርስኪ ተፈሲህ ፍሲት ኦም ሊተጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊ ለነ ምህረተ እምሃ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር አምላክ ኃጢአታችንን ይቅር ይበለን መተላለፋችንን ሁሉ ይደምስስልን ምረቱና ይቅርታው ቸርነቱ በሁላችን ላይ አድሮ ይኑር። በዚህ ሰዓት የተጨነቁትን ወገኖች ሁሉ እግዚአብሔር አምላክ ሰላሙን ያድለን ሰላሙን ይስጥልን በመግባት በመውጣት የኢትዮጵያን ህዝብ ይጠብቅልን ምረት ቸርነቱን ወደ ሁላችን ይላክ። እንደገለጽኩላችሁ ረድኤተ እግዚአብሔርን አጋዥ በማድረግ በእመቤታችን ምልጃ በመታመን በዚህ ሰዓት ይህን ቃሉን እንድንሰማ ይፈቀደልን እሱ ክቡር ምስጉን ይሁንና ተስፋ አትቁረጡ፣ ጸልዩ። እግዚአብሔር እርሱ ተስፋችን ነውና ይሄንንም ቃል የነገረን እሱ ነውና በዚህ ኃይለ ቃል በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ያለውን ጌታችን ሳትታክቱ ዘወትር እንድትጸልዩ ብሎ ያስተማረንን ትምህርት ነው አሁን የምንሰማው። የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር አምላካችን የኛንም ይባርክልን። ይልቁንም ሀገራችን በእንዲህ ባለ ጭንቀት ባለችበት ሰዓት በእንዲህ አይነት መከራ ውስጥ በወደቀችበት ሰዓት እግዚአብሔርን ልንለምነው ይገባል። ስለ ሰው ልጆች ሁሉ እንለምነዋለን። እሱ ለጻድቁም ለሃጠኡም ፀሐይን ያወጣል ዝናብን ያዘንባል በዝናብ አብቅሎ በፀሐይ አብስሎ ይመግባል የበደለውንም ያልበደለውንም ምሕረቱ ሰፊ ነው። እንዲህ ሲባል ደግሞ በትንቢተ ናሆም ምዕራፍ 1 ላይ እንደተገለጸ የእግዚአብሔርን ባህሪ ማወቅም ያስፈልጋል። ትዕቢተኞችን ደፋሮችን ስለ ሰው ልጆች የማይጨነቁትን ራሳቸውን ብቻ የሚመለከቱትን ደግሞ እግዚአብሔር ኃያል ነው ፍርድ ይሰጣል። እኛ ግን ክርስቲያኖች ተብለን በስሙ የተሰየምን በስሙ የተጠራን ሁልጊዜ እንጸልይ ዘንድ
አዞናል ሳይታክቱ ዘወትርም ሊጸልዩ እንደሚገባቸው ብሎ ይሄን ምሳሌ ነገራቸው ብሎ ቅዱስ ሉቃስ በምዕራፍ 18 ቁጥር 1 ላይ ቃሉን ይናገራል። እንዲህም ሲል አስተማራቸው ይላል። በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላ ጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ ዓመጸኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸውም ምርጦቹ አይፈርድላቸውም? ምን እላችኋለሁ፣ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆን? ይህ የኢየሱስ ክርስቶስ ቃል ነው። ስለ ቃሉ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ይህን ብዙ ጊዜ የሰማነው የወንጌል ቃል ነው። በዚህ ውስጥ ግን የእግዚአብሔር መልእክቱ ምንድን ነው ስንል፣ አንድ ተስፋ አለመቁረጥ ነው። ሁለት በጸሎት መትጋት ነው። ስለዚህ ተስፋ ሳትቆርጡ ጸልዩ። አንዳንድ ጊዜ ከሚደርስብን መከራ፣ በወገኖቻችን ላይ ከሚደርሰው ስቃይ፣ ያለውን ግድያ፣ ያለውን ደም መፋሰስ፣ ያለውን ስቃይ ስናይ ኢትዮጵያ ሀገራችን መቼ ነው ሰላም የሚኖራት እያልን ሁል ጊዜ ደግሞ ጸሎት አይቋረጥ፣ መላው አይቋረጥ፣ ማህሌቱ አይቋረጥ፣ ሳታቱ አይቋረጥ። ይህን ጊዜ እግዚአብሔር ሁሉ የተወን እስከሚመስለን ድረስ ይሰማናል። በዚህ አጋጣሚ ውስጥ ደግሞ የኦርቶዶክስ እምነትን ጸሎት ማናናቅ የሚፈልጉ መናፍቃን ደግሞ ልክ ልበ አምላክ ዳዊት በረከቱ ይደርብንና አምላካቸው ወዴት ነው እንዳይሉ እባክህ እግዚአብሔር ሆይ ስለ ስምህ ፍረድ እንዳለ ብዙ መናፍቃን፣ ብዙ ካህዲያን፣ ብዙ አላውያን፣ ብዙ አረማውያን በኦርቶዶክስ ቤተ ክርስቲያን ጸሎት ላይ ሲቀልዱ ልሰሟቸው ትችላላችሁ። ይሄ ግን የሚነግረን አሁን ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል እንደተጻፈ ምዕራፍ 18 ከቁጥር 1 እስከ 8 ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው ብሎ ሲያመጣ፣ እግዚአብሔር የሚሰማበት ሰዓት አለ፣ የሚያደምጥበት ሰዓት አለ። ያችን ሰዓት እንዲያፈጥንልን ነው አሁን እኛ ደጅ የምንጠናው፣ በእናቱ በድንግል ማርያም ምልጃ የምንታመነው፣ በፊቱ የሚቆሙ ሳታውያን መላእክት የምንታመነው፣ በነቢያት ልመና የምንመካው፣ በሐዋርያት ጸሎት የምንታመነው፣ በሰማዕታት የደም ፍሰት የምንማጸነው፣ በቅዱሳን አባቶቻችን ጸሎት ተስፋ የምናደርገው እግዚአብሔር እሱ ሰዓት አለው። ያን ሰዓት ፈጥኖ የምሕረት ሰዓት እንዲያደርግልን መዝሙር 69 ላይ አቤቱ አትዘግይ ይላል። መዝሙር 69 በመከራ ሰዓት ሊጸለይ የሚገባው ትልቅ ጸሎት ነው። ይሄ ጸሎት ላይ ቅዱስ ዳዊት ምን ይላል? ወኢት ጎንዲ አትዘግይብኝ አምላኬ፣ እግዚኦ አፍጥን፣ አቤቱ ፍጠን፣ ምሕረትህን አፍጥን እያለ አትዘግይብኝ እያለ ይጸልያል። ስለዚህ እኛም ሳንታክት ተስፋ ሳንቆርጥ፣ በተለይ ክርስቲያኖች እግዚአብሔርን ተስፋ የምታደርጉ በዘር ያልታሰራችሁ፣ ስለ አንድ ዘር ብቻ የማትጠይቁ እግዚአብሔርን ዘወትር እንማልደው፣ በቅዱሳኑ እንለምነው፣ በነቢያቱ ደማቸውን ባፈሰሱት፣ ይልቁንም በእናቱ በድንግል ማርያም ሰዓት አለው። ያቺ ሰዓት
ፈጥና የምረት ሰዓት እንድትሆንልን የይቅርታም ሰዓት እንድትሆንልን ሊቁ ቅዱስ ዲዮስቆሮስ በረከቱ በሁላችን ይደርና ምን ይላል ይትስክር ለነ አበሳነ ዘተካት የቀደመ በደላችንን አቤቱ አታስብብን አታስብብን ፍጡነ ይርከበነ ሳህልከ እግዚኦ አቤቱ ይቅርታ ፈጥና ትገናኘን ትገናኘን ይላል። ዛሬም ይቅርታው እንዲገናኘን ምረቱን እንዲልክልን ጸጋውን እንዲያጎናጽፈን ፍቅሩን እንዲያድለን በቃ እንዲለን የደም ፍሰቱን እንዲያቆምልን ያሩጊቶቹን እንባ እንዲያይልን የሕፃናቱን ለቅሶ እንዲያይልን የኢትዮጵያ ምድር በደም ታጥባለችና የኢትዮጵያ ምድር በእንባ ታጥባለችና በዚህ ሰዓት ብቻ ሆኖ አሁን እንኳን በአጠቃላይ በኢትዮጵያ ምድር ብቻ ውስጥ እንኳን ብናይ በሰሜን በደቡብ በምስራቅ በምዕራብ በመላው ኢትዮጵያ መንገድ ላይ የፈሰሱ በርካታ ሺዎች አሉ። በርካታ ሺዎች። ስለዚህ እግዚአብሔር ይሰማል ወይ? ያደምጣናል ወይ? ያየናል ወይ? ራሂል አምላክ አለ እዚህ ሰማይ ላይ? መከራው ሲበዛባት፣ ጭንቀቱ ሲበዛባት፣ ህመሙ ሲበዛባት፣ ሁለት ልጆቿ ወዲያውኑ ከማህፀኗ ወጥተው ጸጥ ሲሉ በጭቃ ውስጥ በቆዳ ጅራፍ ስትገረፍ አለ እግዚአብሔር? አንዳንዴኛ ምን እንላለን? ጸሎቱ ምን ሰራ? ልመናው ምን ሰራ? እንደውም እግዚአብሔር እንደ ኃጢአታችን አላጠፋንም። ልንገራችሁ ኦርቶዶክሳውያን፣ እንደ በደላችን አላጠፋንም። ዘንግተ ነው በዘር በጎሳ ታስሮ፣ በቆሸሸ ፖለቲካ ታስሮ፣ በማይጠቅም ወሬ ቀኑን ሙሉ ሲውል የሰው ልጅ እንደውም እንደ ኃጢአታችን አላደረገብንም። እኔ ይመስለኛል እንደ በደላችን ቢሆን እንደ ሰዶም በነደድን እንደ ገሞራም በጠፋም ነበር። በፍልውሃ እንደ ሰባት ካትም ባለቅን ነበር። በኖህ ቃል ኪዳን በቅዱሳን ልመና ግን የቀጣ ያሳየናል፣ የገረፈ ያሳየናል። በቃ እንዲለን ፊቱን እንዲመልስልን ልመናችንን እንዲሰማን ስማአን እግዚኦ አምላክነ አቤቱ አምላካችን ስማን አድምጠን ይያልን በእንተ ማርያም እምከ ስለናተ ስለ ድንግል ማርያም ስለወለደች ብለነው سنማጸነው ሰዓቱን እንዲያፈጥንልን ምረቱን እንዲያረግልን ቸርነቱን እንዲያረግልን ሁሉ ጊዜ ተስፋ ሳንቆርጥ እንድንጸልይ የሁላችን አምላክ የሁላችን መድኃኒት የሁላችን ጌታ ኢየሱስ ክርስቶስ ይሄን ምሳሌ ነገረን። እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር ይላል። ዛሬማ ብዙዎች ናቸው ያሉት አንድ እግዚአብሔርን የማይፈሩ ሁለት ሰውን የማያፍሩ አንድ እግዚአብሔርን የማያመልኩ ሁለት ለሰው የማይራሩ አንድ እግዚአብሔር ፈጣሪ እንደሆነ የረሱ ሁለት ሰውን እንደፈጠረ የዘነጉ ዓመጸኞች ዳኞች። በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፈር አንድ ዳኛ ነበር አለ። እንዲህ አይነቶች በስተው ነው ምድራችን የተጨነቀችው። አሩጊቶችም ያለቅሱት፣ ሽማግሌው የተከዘው፣ ወጣቱ ያነባው፣ ሕፃናት ያለቀሱት እንዲህ አይነት ሰዎች ናቸው ምድራችንን
የደመሬት የሚያደርጓት አከልዳማ የሚያደርጓት የጦራው ድማ የሚያደርጓት እንዲህ አይነት ሰዎች ናቸው ወገኖቼ። እግዚአብሔር ይመልከተን። አው ምሳሌው እንዲህ ይላል። የኢየሱስ ክርስቶስ ምሳሌ ነው። ሳይታክቱ ዘወትር እንዲጸልዩ ብሎ ተስፋ እንዳንቆርጥ ዘወትር እንድንጸልይ የሰጠን ምሳሌ። በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበረ። ከዚህ በላይ አመጻል እንዴ? እግዚአብሔርን የማይፈራ ሰውንም አያፍር ታዲያ ምንድነው? ማንን ይፍራ? ራሱን ብቻ የሚያይ፣ ራሱን ብቻ የሚያደምጥ፣ ራሱን ብቻ የሚሰማ ክፉ ጫካኝ። በዚህ ከተማ ውስጥ ደግሞ እሱ ባለበት ከተማ፣ እሱ ገዢ በሆነበት ከተማ፣ እሱ ዳኛ በሆነበት ከተማ ደግሞ አንዲት መበለት አለች፣ ምስኪን ሴት። ስለዚህ እቺን ምስኪን ሴት ነው እግዚአብሔር የሚያት። የሚመለሱትን ሁሉ ያያል፣ የሚፈሩትን ሁሉ ያድናል፣ ሰውን የሚያከብሩትን ሁሉ ያድናል። በአንድ ከተማ ውስጥ እንዲህ አይነት ነገር አለ። በዚያች ከተማ አንዲት መበለት ነበረች። ተመልከቱ፣ አንዲት መበለት ምንም የሌላት ማለት ነው። ባህል የሌላት፣ ልጅ የሌላት፣ ወገን የሌላት፣ ረዳት የሌላት። እቺ እኮ አገራችን ነች። ምስኪን ሴት፣ ለሷ መጸለይ፣ ለሷ ማልቀስ፣ ለሷ ማንባት፣ ለሷ ፍርድ እንዲሰጥ ወደ እግዚአብሔር ማልቀስ የእውነተኛ የእግዚአብሔር ሰዎች መልካምና ሃይማኖታዊ መንፈሳዊ ሀብትና ግዴታ ነው። በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፈራ አንድ ዳኛ ነበረ። በዚያው ከተማ ደግሞ ምስኪን ሴት ነበረች። ወደ ዳኛው እየሄደች ወደ እርሱም እየመጣች ባክ ከባላ ጋራዬ ፍረድልኝ ትለው ነበር። ብዙ ቀንም አልወደደም፣ ሊፈርድላት አልፈለገም። መበለት ነች፣ ደሃ ነች፣ ምስኪን ነች። ገንዘብ የላትም፣ ምንም የላትም። ግቦ ልሰጥ አትችልም፣ ምንም የላት። ለራሷ ለምትበላው ለምትጠጣው ራሱ በጭንቀት ነው። እንደዛም ሆና ክስ አለባት። የበደላት ሰው አለ፣ ያሰቃያት ሰው አለ፣ ያስጨነቃት ሰው አለ። ዳኛው ጋር ሄዳ ከባላ ጋር ይፍረድልኝ ትለው ነበረ። ብዙ ቀን ነው ይህን የምታደርገው፣ ብዙ ቀን ይህን የምታደርገው። ብዙ ቀን ደግሞ እሱ ሊፈርድላት አልወደደም። አቤት እግዚአብሔር ሰዓት ይሰጠናል፣ ጊዜ ይሰጠናል። ብዙ ጊዜ ሰጠን በሕይወታችን። ንስሐ ገባን፣ አለቀስን፣ አነባን፣ ታረቅን፣ ከእሱ ጋር ተማጸነው በጸሎት ደጁ ደረስን፣ ለቃል ኪዳኑ ታቦት ሰገድን። ወገኖቼ ብዙ ቀን እግዚአብሔር ይታገሳል። ከዛ በኋላ ታግሶ ታግሶ ነው መሸ የሚለው። ዘፍጥረት ምዕራፍ 19 ቁጥር 1 ላይ በመሸ ጊዜ ሁለቱ መላእክት ወደ ሶዶም ከተማ ገቡ። ሶዶም፣ ገሞራ፣ ሱባማ፣ አዳማ፣ ሲባዮ ሊገለበጡ። በሕይወታችንም እኛ እንዲህ ነው። ነገን አናቅ። ዛሬ ምን ሰራው? ዛሬ ከእግዚአብሔር ጋር ምን አደረኩ? እግዚአብሔርን የሚፈሩ ሰዎች እንዲህ ናቸው። በየዕለቱ ምጽአት ነገ እንደሆነ አስበው ይኖራሉ። ሞት ነገ እንደሆነ አስበው ይኖራሉ። ይሄ ሰው ግን እግዚአብሔርን የማይፈራ ሰውን የማያፈር፣ እቺ ሴት ደግሞ ምስኪን እየደ ስትጠይቀው ብዙ ቀን እባክ እያለች ስታለቅስበት እግሩ ላይ ስትወድቅ አያሌ ቀን ይላል ብዙ ቀን አልወደደም። አላቋረጠችም። ክብር የክብር ክብር ይግባውና በረከቱ በእናንተ ላይ ይደር። መድኃኒት የሆነ እጁ በኢትዮጵያ ይላክ። ሰላም ለኩልክሙ፣ ሰላም ለሁላችሁን ያለው ቃሉን በኢትዮጵያ ምድር ያግባልን። በቃም ይበለን።
እርሱ ኢየሱስ ክርስቶስ ሳይታክቱ ሳንታክት ዘወትር እንድንጸልይ አንዴ ጸልየን የምናበቃው አይደለም አንዴ መህላ ድርሰን የምናበቃው አይደለም አንዴ ጮህን የምናበቃው አይደለም አንዴ እግዚኦታ ብቻ ብለን የምናበቃው አይደለም ጸሎት በየለቱ እንደውም ያበዛን ያበዛን እየወደቀን እየሰገድን እየተነሳን ጆቻችንን ዘርግተን በመስቀላም ሳያ አድርገን አቤቱ ማረን ይያልን ሳናቋርጥ መጸለይ አለብን አንድ ነገር ልንገራችሁ ኢትዮጵያና እስራኤል ከእግዚአብሔር ውጪ መፍትሄ የላቸው የችግራችን የተዘጋው በር ቁልፍ በእግዚአብሔር እጅ ነው ክርስቲያኖች እንመን እንጸልይ ተስፋ አንቁረጥ ተስፋ የሚያስቆርጡ ብዙ ሰዎች ሊኖሩ ይችላሉ የናንተ ለቅሶ የናንተ መህላ የናንተ ጸሎት ምን አረጋ አርጓል ለሚያስተውል ሰው አድርጓል ትላንትን አልፈናል ይሄም አሁን ያለው ያልፋል ግን በዚህ ውስጥ ኢትዮጵያ ለዚህ ለመበለቲቱ የሚያስቡ ሩሩዋ ልጆች ያስፈልጓታል ለዚህ ለምስኪን ሴት የሚያስቡ ዘርን ሳይመርጡ ጎሳን ሳይመርጡ ቀበሌ ሳይመርጡ ለኢትዮጵያ ልጆች አልፎም ለዓለም ሁሉ የሰው ልጅ የሚጨነቁ ብሩህ አይምሮ ያላቸው ሰዎች ያስፈልጋሉ እኔ ይሄንን ነው መጽሐፍ ቅዱስ የነገረኝ እግዚአብሔር የነገረኝ በአርያውና በአምሳሉ ለፈጠረው ሁሉ ማልቀስና መጸለይ ነው ወገኖቼ ነገ ኢትዮጵያ በተስፋ እንድትኖር ተመልሰን ችግር ውስጥ ተመልሰን ከድጦ ደማጡ ተመልሰን ወደ መከራ ተመልሰን ወደ ጭንቀት ተመልሰን እንደገና ገበሬው በሰላም እንዳይርስ ነጋዴው በሰላም እንዳይነግድ ተማሪው በሰላም እንዳይማር አስተማሪው በሰላም እንዳያስተምር ሐኪሙ በሰላም እንዳያክም ወገኖቼ ሰዎች ስራ ቦታ ገብተው በሰላም እንዳይወጡ ዛሬም ጭንቀት የት ይደብቁት ህፃናቱን የት ይደብቋቸው ሽማግሌ አባቱን የት ያድርገው አሮጊት እናቴን የት ላድርጋት ይህ ስራ ያጣው ወንድሜን ምን ላብላው የሚያለቅሰውን ህፃን ምን ላድርገው ኢትዮጵያ ሰው ትፈልጋለች እቺ ከተማ ጨካኝ የሆነ ልብ እግዚአብሔርን የማይፈራ ሰውን የማያፍር ትውልድ እንዳይበቅልባት መስራት አለብን የዛሬው ያልፋል መከራው ያልፋል ግን ለወደፊትስ እንዴት ነው የምንኖረው ዛሬ አንዳንድ ሰዎች ከአንደበታቸው የሚወጣው ቃል ሰውን የሚያለያይ ሰውን የሚያናክስ ሰውን የሚያጠላላ በተለይ ትውልዱ ስምንተኛው ሺህ ሆነና ክፋት የነገሰበት ጊዜ ላይ ደርሰን ወገኖች እረ ሰው ይፈልጋል የሚያፋቅር ሰው ይፈልጋል የሚያዋድድ ሰው ይፈልጋል የበረከት ሰዎች ይፈልጋሉ የሰላም ሰዎች ይፈልጋሉ ሰላምን የሚያወሩ እግሮች እንዴት የተባረኩ ናቸው አንደበታቸው መልካም ሆነ እንዴት የተባረኩ ናቸው አዎ ከተማይቱ ጨካኞች የማይበቅሉባት እግዚአብሔርን የማያውቁ የሚበቅሉባት እንዳትሆን ሳንታክት ተስፋም ሳንቆርጥ ሳናቋርጥ ዘወትር በሳምንት አይደለም ዘወትር ነው በየቀኑ ነው የሚለው የእግዚአብሔር ቃል ሳይታክቱ ዘወትር ሊጸልዩ እንዲገባቸው ይሄን ምሳሌ ነገራቸው ነው የሚለው ሉቃስ ሲጽፍ ምዕራፍ 18 ቁጥር 1 የነገረን ኢየሱስ ክርስቶስ ነው ስለዚህ ለዚህ መበለት የሚያዝን ሰው ታዝናላችሁ ለዚህ መበለት የትም ትሁን የትም ምስኪኗን ታያላችሁ የእግዚአብሔር ቃል ይሄን ነው የሚያዘን ይሄ ክፉ ሰው ግን እግዚአብሔርን አይፈራ ሰውን አያፍር ዓመጸኛ ዳኛ ሴቲቱን ስትለምነው እያለቀሰች እግሩ ላይ ስትወድቅ አያሌ ቀን ይላል በጣም ብዙ ቀን
ሊፈርድላት አልወደደም። ሴቲቱ ግን አላቋረጠችም። ስላላቋረጠችም አንድ ጊዜ ምን ብሎ አሰበ በልቡ? ምንም እግዚአብሔርን ባልፈራ ሰውንም ባላፈር ይህች መበለት ስለምታደክመኝ ሁልጊዜ የመጣይ ስለምጨቀጭቀኝ እንዳታውከኝ ሰወጣ ስገባ እንዳታለቅስብኝ ፈርድላታለሁ አለ ይላል ክፉ ዳኛ። ደግሞ እኮ ያቀዋል በልቡ ምንም እግዚአብሔርን ባልፈራ ሰውን ባላፈራ የሌለ ምሳሌ እኮ አይነግረንም ጌታ። ያኔ የነበረው እኮ ዛሬ ምን አሉ ሰዎች እኮ ምሳሌ ነው። እግዚአብሔርን የማያፍሩ ሰውን የማይፈሩ ዳኞች ናቸው ኢትዮጵያን ያስጨነቋት፣ ትላንትም ያስጨነቋት፣ ነገም የሚያስጨንቋት። ያቺ የበረከት ምድር፣ ያቺ የሰላም ምድር። አቤት የኢትዮጵያ ሕዝብ እንግዳ ሲመጣበት እኔ የማላቀው የኢትዮጵያ ክፍል የለም። በሁሉም ስፍራ በሚሄድበት ሽማግሌዎቹ ነው ያለው፣ አሮጊቶቹ ነው ያለው፣ ህፃናቱ ነው ያለው። ምን ተጠቀመ የኢትዮጵያ ሕዝብ ለመሆኑ? ክፉዎች ሁልጊዜ በላዩ ላይ ቁጭ ብለው መልካም ነገርን ሳያደርጉለት፣ ፍትህ ሳይሰጡት፣ መልካም ነገርን ሳያሳዩት፣ በጎ ነገርን ሳያሳዩት። አረ ምድራችን የሚያስለቅስ እኮ ነው። በየትኛውም ስፍራ ብትሄዱ ቅዱስ የሆነ ህዝብ ዛሬ እንዲህ አይነት ጭካኔ ውስጥ የገባው ቁልቁል ሰው የሰቀለው እርጉዝ ሴት በገጀራ የገደለው ረጅጅጋ ይመስክር፣ ሻሸመኔ ይናገር፣ ዶዶታ ይመስክር፣ አርባ ጉጉ ይመስክር፣ ወለጋ ይመስክር፣ ጅማ ይናገር፣ ማይካድራ ይናገር። ወገኖቼ ቤንሻንጉል ይናገር፣ መተከል ይናገር፣ ኮንሶ ይናገር፣ ምድሩ ይናገራል። ምስኪን እናት ስትታረድ፣ ምስኪኑ ህፃን አንገቱ ሲቆረጥ፣ እርጉዝ ሴት ሳትቀር ስትገደል፣ ከሆዷ በሰይፍ ሲወጣ፣ አቤት ይሄ ነበረ የኢትዮጵያ ህዝብ፣ ይሄ ነበረ የቅድስቲቱ ሀገር ሰው። ሃይማኖት መካድ፣ በዓል አለማክበር፣ እግዚአብሔርን አለማክበር፣ የመናፍቃኑ ብዛት፣ ኦርቶዶክሱ ደግሞ በስም ተዋህዶ በምግባር ግን ባዶ እየሆነ፣ አቤት አገራችን። እናንተስ በእውኑ አትመሰክሩምን? እኔ ያየሁትንስ እናንተ አታውቁም? በሄድንበት ቦታ እግራችንን የሚያጥብ እንግዳ የሚያከብር ያለውን ከጓዳ አውጥቶ የሚያበላ የሚያጠጣ ያ ህዝብ ተቀየረ። እኔ ወገኖቼ በፖለቲካ መሪዎች ብቻ ይህን ነገር መደፍደፍ አንችልም። ሰው እኮ ካልተከተላቸው እንዴት ይሆናል? በዘርና ሲሉት በዘር ከተደራጀ፣ በጎሳና ሲሉት በጎሳ ከተደራጀ፣ በሰፈርና ሲሉት በሰፈር ከተደራጀ፣ አያችሁ ሁሉስ ተጠያቂ አይደለምን? ያ ታላቅ ነቢይ ኢሳይያስ ከንፈሩ በረከሰበት ህዝብ መካከል እኔም ከንፈሬ ረክሶ ተቀምጫለሁ ብሎ የተናገረው ቃል የሰው ልጅ ሁሉ እንደረከሰ ይልቁንም በዚህ ዘመን በዓይናችን የምናየው ምስክር ነው። ከተማይቱ ሰው ትፈልጋለች። ዳኛው ዓመጸኛ ነው።
እግዚአብሔርን የማይፈራ ሰውን የማያፈር ነው። ዛው ደግሞ ከተማ ውስጥ እቺ ምስኪን ሴት አለች። አንዲት መበለት ነበረች። ምንም የሌላት ባክፍረድልኝ እያለቀሰች እግሩ ላይ እየወደቀች በኋላ በልቡ እንዲህ አለ። ምንም እግዚአብሔርን ባልፈራ ሰውን ባላፈር ጨቀጨቀችኝ፣ አደከመችኝ፣ አወከችኝ። እቺ ሴት በየቀኑ እየመጣች ማየት የማይፈልግ የዳሃው ልጅ መከራ ይግፋል፣ መከራውን ይጠጣል፣ በመከራ ይወድቃል። እግዚአብሔር ግን ያያል። እናንተስ እንደዚህ እግዚአብሔርን እንደማይፈራው ሰውንም እንደማያፍረው ዳኛ መበለቲቱን ትንቃላችሁ? መበለቲቱን ታንቋሽሻላችሁ? በአንድ ከተማ እኮ ነው የሚኖሩት። ዳኛውን አይታችሁ እቺን ሴት ትገፋላችሁ? ክርስቲያኖች፣ እግዚአብሔር ከሰጠን ነገር እንደው ሌላ ነገር እንኳን ማድረግ ባንችል ልመና ጸሎት ያቀታል አያቀትም? ብዙዎቻችሁ እንደምታለቅሱ አውቃለሁ፣ እንደምታነቡም አውቃለሁ፣ ስለ ሰው ልጆች ሁሉ እንደምትጨነቁ አውቃለሁ። ልዑል እግዚአብሔር የአብርሃም አምላክ ይባርካችሁ። እንግዳን ይቀበል የነበረ የአብርሃም አምላክ እሱ ይባርካችሁ። አብርሃም እንግዳ በመቀበል ሳራ እንግዳ በመቀበል ነበሩ። የኢትዮጵያ ሕዝብ ባህል ይሄ ነው፣ ወጉ ይሄ ነው፣ ስርዓቱ ይሄ ነው። መርዝ ገባበት፣ ተበጠበጠ፣ እባብ ገባበት፣ ተነደፈ፣ ነብር ገባበት፣ መዋጠጥ ጀመረ። የሰውነት ልቡ ተቀይሮ የአንበሳ በውስጡ ገባ። ትዕቢት አነቀው፣ ማን አለብኝ አለ። እናንተ ክርስቲያኖች ክርስቶስን የምታመልኩት ክርስቶስን የምትወዱት በመስቀሉ ሆኖ የምታዩት እናንተ የተዋህዶ ልጆች በድንግል ማርያም እቅፍ የምታዩት እንደ ሰባ ሰገል ምሕረትህን ላክልን ብላችሁ ስለ ተጨነቁት ጸልዩ። ስለ መበለቲቱ ጸልዩ። ቺ ምስኪን መበለት የቀኑ እየመጣች እያለቀሰች ባክ ከባላ ጋር ይፈረድልኝ ትለው ነበር። ያ እግዚአብሔርን የማይፈራ ሰውንም የማያፍር የማያከብር ጨቀጨቀችኝ፣ አደከመችኝ፣ አወከችኝ፣ ሁለተኛ እየመጣች እዚህ እንዳታወከኝ እፈርድላታለሁ ብሎ ፈረደላት። ሕግ ጠብቆ አይደለም፣ ስለ ሕግ ብሎ አይደለም፣ እግዚአብሔርን ፈርቶ አይደለም፣ ይሄ ይመጣብኛል ብሎ አይደለም፣ ሰውንም አፍሮ አይደለም፣ ሰው ምን ይለኛል ብሎም አይደለም። ክርስቲያኖች፣ ይሄ ዳኛ አምላኩንም ካደ፣ አምላክ የፈጠረውንም የሰው ልጅ አያፍርም። ማን አለብኝ አለ። ራሱን ብቻ ተመለከተ፣ እምነቱን ጣለ፣ እግዚአብሔርን መፍራት ተወ። ሰውንም አያፍርም። ዳኛ ነው፣ ባለስልጣን ነው፣ የከተማው ገዢ ነው። በቃ ማን አለብኝ አለ። ዛሬ እኛስ ባንደበታችን ላይ ማን ነው ያለው? ባይናችንስ ላይ ማን ነው? በጆሮአችን ላይ ስማን አለ? በእጃችን ላይ ስማ ተሾሟል? እንደፈለገን እኮ ማድረግ አንችልም። የሰው ልጆች ባለስልጣኖች ይመስላቸዋል። ባለስልጣን ሲሆኑ ከነሱ በላይ ማንም የለም። ትዕቢት፣ ኩራት፣ መታጀር፣ ክፋት፣ ተንኮል፣ አድማ፣ ሴራ፣ የምስኪኗን ልጅ ለሞት አሳልፎ መስጠት፣ ምስኪኗን መበደል፣ መበለቲቱን ማሰቃየት ይይዛሉ።
ዳኛ እግዚአብሔር ነው። ፈራጅ እግዚአብሔር ነው። እግዚአብሔር ሲመጣ ቤት በኩል እንደሚመጣ ማይታወቅ። ወገኖቼ እናንተ ክርስቲያኖች መብርሃን በረድኤቷ ትጎብኛችሁና የድንግል ማርያም ልጆች ለመበለቲቱ መጸለይ ይገባል። ዳኛው ግድ የለም እግዚአብሔር አለለት። ያመጸ አይኖርም። እሱን ሳያፍረው ሳያከብረው ሳያመልከው የሰው ልጆችንም ሳያከብራቸው ሳይፈራቸው። አንዳንዴ እኮ ክርስቲያኖች ለሰው ብለን ራስ እኮ ስለ ይሉንታ የምናደርጋቸው ነገሮች እኮ አሉ፣ ሰውን ላለማሰናከል። ምክንያቱም ሰውን የሚያሰናክል ሰው የወፍጮ ድንጋይ ባንገቱ ታስሮ ባህር ቢሰጥም ይሻለው ነበር ይላል። የወፍጮ ድንጋይ ባንገቱ ታስሮ ባህር ቢሰጥም ይሻለው ነበር ከሚያሰናክል በሚስጥር ንስሐ ሰጥተውት በእንባ ቢያሰጥሙት ይሻለው ነበር ለማለት ነው። ቀኖና አሸክመው የወፍጮ ድንጋይ ተሸክሞ ባህር ቢሰጥም የተባለው ቀኖና አሸክመውት በእንባ ቢያለቅስ ይሄ የታደለ ሲሆን ነዋ፣ ንስሐ ሲገባ ነዋ። ይሄ ዳኛ ግን እግዚአብሔርን የማይፈራ ሰውን የማያፍር ንስሐ የማይፈልግም አያውቀውማ እግዚአብሔርን። ከሰውም ጋር ይቅር በሉኝ አይልም። ሰውን የማያከብርማ መበለቲቱንም ያሰቃያት። ለዛ ነው እንዳታውከኝ እንዳጨቀጭቀኝ ሁሌ እየመጣች እንዳታደክመኝ አለ። ደከመው ስለምትጠይቀው ስለምትለምነው እባክህ ስለምትለው ምንም የላትማ። ምስኪን ምስኪን እቺ እንድኮ መበለት እኮ የኢትዮጵያ እናት እኮ ነች። ምን አላት የኢትዮጵያ እናት? ሂዱ እስቲ በምዕራብ የኢትዮጵያ እናት ምን አላት? በምስራቅ ሂዱ ምን አላት የኢትዮጵያ እናት? ደቡብም ሂዱ ሰሜንም ሂዱ የኢትዮጵያ እናት ምን አላት? የትም እናት፣ አሮጊት እናት፣ እናት ምስኪን እናት፣ አመጣ የወለደች እናት ምን አላት? ያላትን ለልጆቿ ያላትን ለባሏ። አቤት የእናት ነገር ምን አላት? ምስኪን እናት። እችን እናት እኮ ነው የፖለቲካ መሪዎች በአግባቡ መምራት ያልቻሉት። ጭራሽ መሳሪያ ያደርጓታል። ልጇን ለሞት እሷን ለስቃይ ለሐዘን ለስደት ይዳርጓታል። ይህንን ነው እኛ ክርስቲያኖች እግዚአብሔር ልንማጸን ስለ ሰው ልጆች ሁሉ መብት እግዚአብሔር ሆይ ብለን በእግዚአብሔር አርአያና አምሳል ስለተፈጠረው የሰው ልጅ ሁሉ ልንማጸነው ይገባል። አምላካችን ታላቅ ነው። አምላካችን ግሩም ነው። አምላካችን ኃያል ነው። ኃያሉ አምላክ ለኢትዮጵያ ሰላም ይስጥልን። በቃ ይበለን። እግዚአብሔር አይኑን ወደኛ ያድርግልን። በእናቱ በድንግል ማርያም ምልጃ ፊቱን ይመልስልን። እንግዲህ ምሳሌውን ስሙ። ኢየሱስ ክርስቶስም አለ፣ ይህም ምሳሌ ከተናገረ በኋላ ዓመጸኛው ዳኛ ያለውን ስሙ አለ፣ እፈርድላታለሁ አለ እንዳታደክመኝ እየመጣች እንዳታውከኝ ብሎ። ከዛ ቀጥሎ ሉቃስ 18 ቁጥር 7 እና ቁጥር 8 ላይ ያለው ቃል እንዲህ ይላል። ቃሉም የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ሰላም ለኩልክሙ፣ ሰላም ለእናንተ ይሁን የሚለውን ያን ድምፅ በኢትዮጵያ ምድር ያስተጋባልን አምላክ እንዲህ አለ። ዓመፀኛው ዳኛ ያለውን ስሙ። እግዚአብሔር እንግዲህ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? ቀጥታ የአማርኛው ቃል በዚህ ነው የሚለው፣ እሱን ለሚታገሱ ነው። ሚስጥሩ ግዕዙ በዛ ነው። ቀንና ሌሊት ወደ እርሱ ለሚጮሁ እሱን ለሚጠብቁ ለሚታገሱ ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። አያችሁ፣ ፈጥኖ ይፈርድላቸዋል። ቅድም መዝሙር 69ን አንስተናል። ፈጥነህ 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 እያለ ቅዱስ ዳዊት ወይት ጎንዲ ወይት ጎንዲ፣ አትዘግይ አትዘግይ፣ አፍጥን አፍጥን አፍጥን። ልጁ ባሳደደው ጊዜ
ወርቆ የጸለየው ጸሎት ነው መዝሙር 69 ልብ አምላክ ዳዊት በረከቱ ጥበቃው ይደርባችሁ በእናንተ ላይ ለዘላለም እናንተ ኦርቶዶክሳውያን እናንተ የተዋህዶ ልጆች እናንተ ክርስቶሳውያን እናንተ እግዚአብሔራውያን እናንተ መንፈሳውያን አያችሁ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሱት እሱን ለሚጠብቁት ምርጦቹ አይፈርድላቸው ምን አለና ራሱ ምን አለ እንደውም ፈጥኖ ይፈርድላቸዋል ይላል ፈጥኖ ፍርዱን ያድርግልን ኢትዮጵያ ሰላሙን ይስጣን እግዚአብሔር ሥራ አለው ደሞ ሰላሙን ሲሰጠን የዘላለሙን ሰላምን የማያልቀውን ሰላሙን የሰው ልጅ የሚሰጠውን ሰላም አይደለም እሱ እግዚአብሔር የሚሰጠን ሰላም የሰው ልጆችማ ሰላምን ሰጣለን ብለው ጦርነት ነው የሚሰጡት የዓለም መሪዎች በጠረጴዛ ዙሪያ ተሰብስበው ስለ አገር ሰላም ነው ብለው ተነጋግረው ጦርነት አውጀው ነው የሚነሱት መድኃኔዓለም ደሙን አፍሶ ዓለምን ያዳነ እሱ ሰላሙን ይስጠን ኢሳይያስ ነብይ በምዕራፍ 9 ሲናገር ቁጥር 6 ላይ ህፃን ተሰጠን ወንድ ልጅ ተወለደልን ብሎ ስለ ስሙ ሲነግረን ምንድነው ያለው ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የዘላለም አባት የሰላም አለቃ የዘላለም አባት የዘላለም አባት የሰላም አለቃ ድንቅና መካር ነው ይላል የሚመክር የሚያጽናና የዘላለም አባት የሰላም አለቃ እርሱ ኢየሱስ ክርስቶስ ነው እርሱ የሚሰጠን ሰላም ነው ምድራዊ ኃይል አይደለም የምድራዊ ጦር መሳሪያ አይደለም የምድራዊ ጉልበት አይደለም የእግዚአብሔር ሰላም የእግዚአብሔር ፍቅር ከሁሉ ይበልጣል ወገኖቼ እሱን እናፍቅ እሱን እንጠብቅ እሱን ተስፋ ስናደርግ እሱን ስንጠብቅ እሱን ስንመለከት እሱን ስናይ ፈጥኖ ይፈርድላቸዋል ይላል ፈጥኜ ይፈርድላቸዋለሁ ቀንና ሌሊት ወደ እርሱ ለሚጮሁት ሳይታክቱ ተስፋ ሳንቆርጥ እንጸልይ ክርስቲያኖች ተስፋ ሳንቆርጥ እናንባ ተስፋ ሳንቆርጥ እጆቻችን ወደ ሰማይ እንዘርጋ ዝናብ ከሰማይ ነው ፀሐይ ከሰማይ ነው ሁሉም ከሰማይ ነው የሁሉ ባለቤት እግዚአብሔር በረድኤት ይመልከተን አንድ ግን አስጨናቂ ነገር ተናግሯል ጌታ አዛካ ሁላችንም ደግሞ ለናቀው ይገባል ፈጥኖ ይፈርድላቸዋል ካለ በኋላ ራሱ ኢየሱስ ክርስቶስ እንዲህ የሚል ቃል ተናገረ ያስደነግጣል እንዲህ ይላል ቃሉ ነገር ግን የሰው ልጅ በመጣ ጊዜ ዳግም ምጽአት ነው በመጣ ጊዜ በምድር እምነትን ያገኘውን እንዴት ከባድ ነገር ነው የሰው ልጅ በመጣ ጊዜ በምድር እምነትን ያገኘውን ወይ ማመንማ ሁሉም እግዚአብሔር እግዚአብሔር ይላል በእግዚአብሔር ግን የሚታመን ሰው አለ እምነታችንስ በተግባር የተገለጠ ነው ባለማዊ ፖለቲካ አስተሳሰብ አልተበረዘም በዘርና በጎሳ አስተሳሰብ አልተበረዘም በመንፍቅናና በክደት አልተበረዘም ነገር ግን የሰው ልጅ በመጣ ጊዜ በመድር እምነትን ያገኝ ሆን እንደዚህ መበለት የሚጮህ የሚጸልይ ተስፋ ሳይቆርጥ ያገኛል ተስፋ አልቆረጥሽም ያለማው ያስተሳሰብ አልነካህም አልነካሽም አልበረዘንም አልበረዛችሁም የሰው ልጅ ዳግም ሲመጣ በምድር ላይ እምነትን ያገኘውን
مدر يسولج كمدر يتبجي يسولج امنات يزو يغنيون ياناندو بغزا منغدو على زنبلا من ازنبلوال يراسو منغد مرطوال اغزابير ترستوال اغزابير تزنغتوال صلو ترستوال استي راساچنن گمگم زينا مسمات ترو نو يسو كله ولو ميزگبو يا لميكتاتل سو لمياوق سو اسيو گن صلوت اسكميا زنگالون ተንጅታችሁ ስትነሱ ጠዋት ጸሎት ማድረግ ነው ቶሎ ጭንቅላታችሁ ውስጥ የሚመጣው ወይስ ዛሬ ምን ተባለ ቅድሚያ የተሰጠው ለትኛው ነው እስቲ ገምግሙ ራሳችሁን እስቲ ራሳችሁን ይሁ አያችሁ ስለዚህ ምንድነው ያርኩ ያለሁት ከእግዚአብሔር ጋር ነኝ ወይ አንድ አቡነ ዘበሰማያት እኮ ታሪክ ይለውጣል ሳይታክቱ እንዲጸልዩ ነገራቸው ዘወትር ዘወትር እንዲጸልዩ አንዱ ትልቁ ድክመታችን ክርስቲያኖች ኦርቶዶክሳውያን ወይም ሌሎች ይሄን ትምህርት የምትሰሙኝ ሰዎች ሁሉ ልትሆኑ ትችላላችሁ ትልቁ ድክመታችን ቀድም ያለ እግዚአብሔር አንሰጠው ጠዋት ተነስተን ፌስቡክ ዩቲዩብ ምን ተባለ ዜና ምን ሆነ ከሰው ጋር ስናወራ በስልክ ያንኑ እየደገምን ያንኑ እየደገምን ያንኑ እየደገምን እግዚአብሔርን ስንት ጊዜ ጸልየን አነጋገር ነው ዘወትር ሳይታክቱ እንዲጸልዩ ይሄን ምሳሌ ነገራች ይላል አልታከተንም ሳይታከቱ እንዲጸልዩ አልታከተንም እኛ እየጸለያችሁስ ልቡናችሁ ከእግዚአብሔር ጋር ይሆን ስንት ሰዎች ናችሁ መጀመሪያ ገና ጠዋት ስንነሳ ከጸሎት በፊት የሚታሰበን ሌላ ነው ሁለት ከጸለያችሁ ከጸለይን አንዳንዱ በዛው ይረሳዋል ያወራ ይቀራል ዜና እየሰማ ይቀራል አቡነ ዘበሰማያት አይደግም ውዳሴ ማርያም አይደግም ዳዊት አይደግም ወይ አቡነ ዘበሰማያት እንኳን አይደግም አይንበረከክም የሚያስበውም ስለ ስጋው ብቻ ነው የነፍሱንም ረስቶታል የሚጸልዩ ደግሞ ከሆኑ እየጸለዩም አስተሳሰብ ከእግዚአብሔር ጋር አልተገናኘም ሳይታክቱ እንዲጸልዩ ይሄን ምሳሌ ነገራቸው እንግዲህ አለ ስለዚህ ታክተናል ሶስተኛው ለጸሎት ታከተን ደከመን በቃ ሰለቸን አሁን የእግዚአብሔር ቃል መስማት የሚፈልግ ሰው የለም ድነት ግን የሚመጣው የእግዚአብሔር ቃል ከመስማት ነው የእግዚአብሔር ቃል ካልሰማ አንድ ሰው አይድንም አብዛኛው ሰው የእግዚአብሔር ቃል ራሱ መስማት የሚፈልገው አሁን ምንድነው? ስለ ጦርነት ስለ ውጊያ እንዲነገረው ነው። እርግጥ ነው እግዚአብሔር በዛ ውስጥ ዓላማ አለው። ምንድነው እግዚአብሔር ዓላማ የሚለውን ማወቅ ያስፈልጋል። ከእግዚአብሔር ቃል አቋያ ሁሉንም ነገር ስናየው በትክክል አጥርተን እናያለን። ከእግዚአብሔር ቃል አቋያ ካላየን ግን እንሳሳታለን። አምላክ ሁሉን ሊሰራ የታመነ ነው። ታላቅ አምላክ ነው ኃያል አምላክ ነው ትርቢተናሁ ምራፍ 1 ላይ ይው ብያችኋለሁ ስለ ጸባዩ እግዚአብሔር ታጋሽ ነው እንደገና ደግሞ ማአትን የተመላ ነው ሩህሩህ ነው እንደገና ደግሞ ቁጣን የተመላ ነው የእግዚአብሔርን ባህሪ ማወቅ ያስፈልጋል ያድናል ይገላል ይሾማል ይሽራል ይተክላል ይነቅላል ሁሉን ያደርጋል ዓመጸኛው ዳኛ ለዚህ ሴት ከፈረደ አለ
ጌታ ክብር ምስጋና ይግባውና ቀኙ ይደግፋችሁ ክንዱ ኃይል ይሆናችሁ ሰላም ለኩልክሙ ሰላም ለእናንተ ይሁን ያለው ድምጹ በኢትዮጵያ አስተጋባልንና ዓመጸኛው ዳኛ ስለጨቀጨቀችው ኔ ፈረደላት እኔ ቀንና ለሊት ወደኔ ለምትጮሁት አልሰማም እኔ ለምትጠብቁ አልፈርድም በእውነት ፈጥኜ ፈርዳለሁ አለ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን ፈጥኖ ምረቱን ይላክልን ፈጥኖ ቸርነቱን ይላክልን እንጂ ዓመጸኛው ዳኛማ ፍርዱንም መጨረሻ ላይ እየሰጠው እግዚአብሔርን ፈርቶ ሰውን አክብሮ ወይም ስለሚፈርድበት ህግ ተገስቶ አይደለም አደከመችኝ ጨቀጨቀችኝ ብሎ ነው ዓመጸኛ ሲሆን ጨቀጨቀችኝ ብሎ የሚፈርድ ዳኛ እኔ እግዚአብሔር ግን እኔ አባታችሁ ግን ቀንና ለሊት ወደኔ ለምጮሁ ለእናንተ ለምርጦቼ ነው የሚላችሁ ቅዱሳን ምርጦቹ ናቸው ሰማይታት ምርጦቹ ናቸው ነቢያት ምርጦቹ ናቸው ሐዋርያት ምርጦቹ ናቸው የነሱ አምላክ የናንተ አምላክ ነው የነሱ አባት የናንተ አባት ነው እናንተ ኦርቶዶክሳውያን የተዋዱ ልጆች ወይ ምርጦቹ ናችሁ በእያንዳንዳችን ላይ ስም አለ አይደለም በእያንዳንዳችን ላይ የናቱ ስም የለም በእያንዳንዳችን ላይ የመላእክቱ ስም የለም በእያንዳንዳችን ላይ የቅዱሳኑ ስም የጻድቃኑ ስም የመላእክቱ ስም የለም አለ ምርጦች ናችሁ እሱ ነው የመረጠን በ80 ቀን በ40 ቀን ጥምቀት በማህተመ ስላሴ የታተማችሁ ምርጦቹ ናችሁ እግዚአብሔር መርጦናል ለነዚህ ለምርጦቼ ለሚታገሱኛል በተለይ እግዚአብሔርን ለሚጠብቁ አንዳንድ ጊዜ ችኩል እንሆንና እግዚአብሔርን አንጠብቅ እግዚአብሔርን ሳንጠብቅ ችኩል ስንሆን የምናመጣው ውጤት ሁሉ ዘላቂነት የለውም ይሄንን ጠንቅቃችሁ ወቁ ሳራ ቸኮለች አንድ ጊዜ ታስታውሳላችሁ ታቆታላችሁ ቃሉን ሳራ ቸኮለች አብርሃምን ማስቸኮለች በቃ ነው እግዚአብሔር ልጅ አልሰጠኝም ከአጋር ከሰራተኛዬ ልጅ ልደልኝ አለችው በጣም ያሳዝናል እንደ ሰው ስርዓት እንደ ሰው ሐሳብ እንደ ስጋዊ ሐሳብ እስማኤል ተወለደ አልጠቀመም እንደ እግዚአብሔር ቃል እንደ ቃል ኪዳኑ የመጣው ዘግይቶ የመጣው ያ ይስሐቅ ሳቅ ሆነላቸው ለሳራ ሳቅ ለአብርሃም ሳቅ ሆነ ዛሬ እኛ ሳቅ ርቆናል ለቅሶ ከቦናል ደስታ ርቆናል ሐዘን ከቦናል ይሄው በተከታታይ ስንት አመታት ሙሉ ለቅሶ ስንት አመታት ሙሉ ሐዘን ስንት አመታት ሙሉ የኑሮ ውድነት ስንት አመታት ሙሉ ተምሮ ስራ ማጣት ጦርነት ረሃብ ቸነፈር ሳቅ ርቆናል ደስታ ሸሽቶናል እግዚአብሔርን አስቀይመናልና እግዚአብሔርን ርቀናልና ወደኔ ቅረቡ እኔም ወደናንተ ቀርባለሁ ይሄ ቃሉ ነው አልተዋችሁም ይሄ ቃሉ ነው አረሳችሁም ይሄ ቃሉ ነው እኛም እንዲሁ ይትግደፈን አትተወን እንበለው ስለናት አትተወን ዘወትር አው ይሄን ብለን አልተሰማንም ብለን ማቆም የለብንም ዘወትር እናንተ ኦርቶዶክሳውያን ዘወትር እንድንጸልይ ይህን ምሳሌ ነገረን ሉቃስ 18 ከ1 እስከ 8 ነው የተማማር ነው ዛሬም ሳንታክት እንጸልይ ሳይታክቱ እንዲጸልዩ ዘወትር አስተማራችሁ ይላል 1 አለመታከት 2 ዘወትር መጸለይ 3 ተስፋ አለመቁረጥ 4 በጸሎት መትጋት እነዚህ ናቸው የዛሬ ነጥቦች 1 ሳንታክት 2 በየሰከንዱ ዘወትር በየቀኑ ተመልከት 3 ተስፋ ሳንቆርጥ 4 ጸንተን በጸሎታችን
ለሴቲቱ እንደፈረደላት እግዚአብሔር እንዳልፈራው ሰውንም እንዳላፈረው ያርኩስ ዓመጸኛ ዳኛ ያደረገውን ሰምታችኋል። ዓመጸኛ ሲሆን ነው ይሄን ያደረገው። እኔ ግን ዘወትር ወደኔ ቀንና ለት ለምጮሁ እኔን ለምትጠብቁ በትዕግስት ጸንታችሁ ላላችሁ ለእናንተ አልፈርድምን ፈጥኜ ፈርድላችኋለሁ። ይሄ ቃሉ ነው። አምላክ ሆይ ምረትህን ቸርነትህን ላክልን ከክፉ ነገርም ሁሉ ጠብቀን ይቅር ብለህ ራራልን ሀገራችንን ሰላም አድርግልን። ሳይታክቱ ዘወትር እንዲጸልዩ ይሄን ምሳሌ ነገራቸው። ለሴቲቱ ፈረደላት ያመጸኛ ዳኛ እኔ ስለናንተ አልፈርድም ይላል አባታችን። ሰላም አልሰጣችሁም ይላል አባታችን ይሰጣናል። ተስፋ ተቆረጡ ክርስቲያኖች እግዚአብሔር ደግሙን ያድርግልን። ያችን ደሞ ምስኪን መበለቲቱን ይመልከትልን። እናንተም እሷን አስቡ። በአንዲት ከተማ ውስጥ ሰዎች ሲኖሩ ክፎችን አይታችሁ አገር አትስደቡ ተጠንቀቁ። ክርስቲያኖች ጽኑ በእምነታችሁ እንጂ በዚህ ከተማ ውስጥ እኮ ነው ይሄማ ዓመጸኛ ዳኛ ያለው እቺ ምስኪን ሴት ያለችው። በዓመጸኛው ዳኛ ያ ከተማ አይሰደብም። በምስኪኒቷ መበለትም ሁሉ ጻድቅ አይሆንም። የሰው ልጆች በሁለት ይከፈላሉ በግና ፍየል ስንዴና እንክርዳድ በቀኝ የሚቆምና በግራ የሚቆም። በቀኙ አቁመን ከምርጥ እህል ከስንዴ አድርገን ጻድቃን ከተባሉ በበግ ከተመሰሉት ከነሱ ይደምራል እንጂ ይሄ ነው ዓለማችን። አንድ ሰው ግን በአንድ ቦታ ላይ ባህረር ቢናገር ክፋት ያሐረር ህዝብ ክፉ አይደለም። አርሲ ላይ ቢናገር ያርሲ ሰው ክፉ አይደለም። ባሌ ላይ ቢናገር አንድ ክፉ ሰው የባሌ ሰው ሁሉ ክፉ አይደለም። ወለጋ ላይ ክፉ ሰዎች ቢነሱ ሁሉም ክፉ አይደለም። ትግራይ ላይ ክፉ ሰዎች ቢነሱ ሁሉም ክፉ አይደለም። ጎንደር ላይ ክፉ ሰዎች ቢኖሩ ጎንደር ሁሉ ክፉ አይደለም። ጎጃም ላይ ክፋት የተናገረ ሰው ቢኖር ጎጃም አይሰደብም ወሎም አይሰደብም በተወሰኑ ሰዎች። ሲዳማ አይሰደብም ኢሊባቡር አይሰደብም ጎምጎፋ አይሰደብም ጉራጌው አይሰደብም አፋሩም ሶማሌውም የሰው ልጅ የተባለ ሁሉ በጥቂት ሰዎች አገር አይሰደብም በጥቂት ክፎች አገር አይሰደብም። ክርስቲያኖች እኛ ግን ስለ ሰው ልጆች ሁሉ ሰላም ዘለቂታዊ ሰላም ተፋቅረን ተዋደን እንድንኖር እግዚአብሔርን ይዘን በሁሉም ቦታ መልካም የሆኑ ሰዎች ጋር ተፋቅረን ለዚህ ለሀገራችን ዘለቂታዊ ሰላም ለዓለማችንም በረከት የምንሆን የክርስቶስ ሰዎች እንድንሆን እግዚአብሔር ይፈልጋል። ለዚህም ይርዳል። መቤታችን አትለየን። የቅዱሳን በረከት ይደርባችሁ። የቅዱስ ሚካኤል የቅዱስ ገብርኤል ክንፍ ይጋርዳችሁ። የመስቀሉ ላይ የፈሰሰው ደሙ ለሀገራችን ለኢትዮጵያ ሰላሙን ያምጣልን በረከቱን ረድኤቱን ይላክልን ከክፉ ነገርም ይሰውረን። አቡነ ዘበሰማያት እንበል ወገኖቼ እግዚአብሔር በረድኤት አይለየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳይነ ዘለለ ለተነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመንህነኒ ንህድግ ለዘአበሰ ለነ ይታበአነ እግዚኦ ውስተ መንሱት አላ ድህነነ ወባልሃነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይሎ ስብሃት ለዓለም ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእቲ የማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ እምአንስት ወብሩክ ፍሬ ከርስኪ ተፈሲህ ፍሲት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊ ለነ ምሕረተ እምኀበ ፍቁር ወልድኪ
ኢየሱስ ክርስቶስ ከመ እስራኤልን ኃጣዊኢነ አምላካችን ኃጢአታችንን በደላችንን ይቅር ይበለን በሐልዮ በነቢብ በገቢር በድፍረት በስተት በእውቀት ያለ እውቀት የሰራነውን ኃጢአታችንን ይቅር ይበለን ይራራልን ምረቱን ቸርነቱን ይላክልን ፍርዱን ፈጥኖ ያድርግልን ዓለምንም ሰላም ያርግልን ኢትዮጵያ ሀገራችንን ባይነ ምረቱ ይመልከትልን በቃ ብሎ ጦርነቱን ፍጻሜ እንዲሰጠው ሰላሙን ለሁሉም ልጆች እንዲሰጥልን የተጨነቁትን ይልቁንም እንዲያድንልን የተሰደዱትን በረድኤት እንዳይለይብን የተንገላቱትን ሁሉ እንዲመለከትልን የሞቱትን በገነት በመንግስተ ሰማያት በአብርሃም በይስሐቅ በያዕቆብ ቅፍ በነሳራ በነርብቃ በነራሂል በነሊያ መካን እንዲያሳርፍልን ያምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ይሄን ቃሉን የሰማችሁ ደግሞ እናንተ ከመከራ ስጋ ከመከራ ነፍስ ይሰውራችሁ ሀብተ ስጋ ሀብተ ነፍስን ያድላችሁ መብርሃን ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ ማአት ሰአሊተ ምረት ማምላክ ወዳዲተ አምላክ በቀኝ በግራ ትቁምላችሁ ከፊት ትምራችሁ ከኋላ ትከተላችሁ በልቡናችን ከልጇ ጋር ነክሳ ለዘላለም ትኑር። እግዚአብሔር አምላክ በረድኤት በቸርነት በበጎነት ሰላም ለሁላችሁ ያለውን ድምፁን በኢትዮጵያ ምድር ያሰማልን። ይቅር ይበለን ይቅር ይበለን ይቅር ይበለን ይራራልን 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 ባይነ ምረቱ ይመልከተን ባይነ ምረቱ ይመልከተን ባይነ ምረቱ ይመልከተን። እናንተንም በውስጥም በኢትዮጵያ በውጭም በአፋ በስደትም ያላችሁትን ሁሉ እግዚአብሔር በረድኤቱ አይለያችሁ። የታመሙትን በደዌ ዳኛ ባልጋ ቁራኛ የተያዙ ሕሙማን ሁሉ ይፈውስልን በረሃብ በስቃይ ያሉትን ይመልከትልን። ይልቁንም አሁን ካለንበት ማጥ ካለንበት ጭንቀት ካለንበት መከራ ከዚህ የደም ፍሰት ከዚህ ውጊያ እግዚአብሔር አውጥቶ ሰላም ይሆነውን የሰላም አየር እንዲሰጠን የሰላም ፀሐይ እንዲያወጣልን የሰላም ዝናብ እንዲያዘንብልን ለምድራችን እግዚኦን በለው እግዚኦን በለው እግዚኦን በለው። የምሕረት አምላክ እግዚአብሔር በምሕረት ይጎብኘን ፊቱን ይግለጽልን ያብራልን ቀኙም ይደግፈን ክንዱም ያበርታን ሳይታክቱ ዘወትር እንዲጸልዩ ይህን ትምህርት አስተማራቸው። ተስፋ ሳትቆርጡ ጸልዩ። ሰላሙን ያድለን። አሜን። ሰላም ሁኑልኝ። ለነገው ደግሞ ያገናኘን። የሰማችሁትን ለሌላም አሰሙ። አሜን።